ሄሎ እንዴት ናቸው የሃቲዩብ ቤተሰቦች? እንግዲህ አሃቲዩብ አሃቲዩብ 24 ዩቲዩብ ላይ የሚገኝ ቻናል ነው። በ2016 ዓመት ከአዲሱ የስርዓተ ትምህርት ለ9ኛ እና 10ኛ ክፍል ተማሪዎች የማትስ፣ የፊዚክስ፣ የኬሚስትሪ ቱቶሪያሎችን እያዘጋጀ ይገኛል። ከዚህ በፊት እንደምታውቁት አሃቲዩብ ለፍሬሽማን እና ኢንጂነሪንግ ተማሪዎች የተለያዩ ቱቶሪያሎችን እያዘጋጀ የነበረ ቻናል ነው። ነገር ግን አሁን ደግሞ ለ9ኛ እና 10ኛ ክፍል ተማሪዎች በሰፊው የፊዚክስ፣ የማትስ፣ ኬሚስትሪ ቱቶሪያሎችን እያዘጋጀ በመሆኑ ከዚህ በፊት ሰብስክራይብ ያላደረጋችሁ ወላጆች ሰብስክራይብ እንድታደርጉ፣ ከዚህ በፊት ሰብስክራይብ ያላደረጋችሁ ተማሪዎች ሰብስክራይብ እንድታደርጉና ለጓደኞቻችሁ ሼር እንድታደርጉ ጠይቃለሁ። ጥሩ ቆይታ እንደሚሆን አብረን ተስፋ አድርጋለሁ። መልካም ጊዜ። የዛሬው ቶፒካችን ከስቶይኪዮሜትሪ ማስ ሪሌሽንሺፕ እንዴት እንደምንሰራ በኤግዛምፕል እያየን እንሄዳለን። ኦኬ ኤግዛምፕሉን እንመልከት። how many grams of calcium oxide are needed to react completely with 22 grams of carbon dioxide? ይሄ ነው ባላንስድ ኬሚካል ኢኩዌሽናችን። ኦኬ ካልሲየም ኦክሳይድ ፕላስ ካርበን ዳይኦክሳይድ ካልሲየም ካርቦኔት። በሪያክታንት በኩል አንድ ካልሲየም አለን፣ በፕሮዳክት በኩልም አንድ ካልሲየም አለን። በሪያክታንት በኩል እዚህ ጋር አንድ፣ እዚህ ጋር ደግሞ ሶስት ኦክሲጅን አለን። በፕሮዳክት በኩልም ሶስት ኦክሲጅን አለን። በሪያክታንት በኩል አንድ ካርበን አለን፣ በዚህ በኩል አንድ ካርበን አለን። ዛት ይሄ ባላንስድ ኬሚካል ኢኩዌሽን ነው ማለት ነው። ለማስታወስ ያህል እንዲህ ማስም ይሁን ሞል ሪሌሽንሺፖችን ስንሰራ የመጀመሪያው ነገር ባላንስድ ኬሚካል ኢኩዌሽን መጻፍ ነው። ከዛ በኋላ የተሰጠንን ማስ ጊቭን ማሱን በትክክል በተሰጠው ኤሌመንት ኦር ኮምፓውንድ ላይ ማሱን ማስቀመጥ ነው። የሚቀጥለው ይሄ ማለት ነው። ኦኬ how many grams of calcium oxide are needed to react completely with 22 grams of carbon dioxide? ስለዚህ ይሄ 22 ግራም ማለት የተሰጠን ካርበን ዳይኦክሳይድ። ስለዚህ መጀመሪያ ባላንስ መሆኑን አይተናል። የሚቀጥለው ስቴፕ ይሄንን ማስ እዚህ እናስቀምጣለን። የተጠየቀውስ ማን ነው? how many grams of calcium oxide? እዚህ ላይ የሆነ ቫሪያብል እናስቀምጣለን። ኤክስ ብያለሁ እኔ ኤክስ አስቀመጥኩ። ኦኬ ኤክስ እዚህ ላይ አስቀመጥኩ። እዚህ ላይ ደግሞ ተሰጥቶናል፣ ይሄን አስቀመጥን። በቃ አሁን ጥያቄው ይሄ ነው። how many grams of calcium oxide are required to react completely with 22 grams of carbon dioxide? ምን ያህል ፎርም አደረገ? we do not know. ኦኬ ምን ያህል ፎርም አደረገ አናውቅም። the next step is እዚህ ጋር ያለንን total amount of material, total amount of compound in terms of gram እዚህ ማስቀመጥ፣ እዚህም ጋር ያለንን ማስቀመጥ ነው። ኦኬ እዚህ ጋር የዚህ ኮኤፊሽንት አንድ ነው። that 1 times የዚህ ሞላር ማስ of calcium oxide, ኦኬ or formula mass of calcium oxide። እዚህም የዚህ ኮኤፊሽንት አንድ ነው። አንድ ሲባዛ ሞላር ማስ of carbon dioxide። ኦኬ ካርበን ዳይኦክሳይድ። እነዚህን እንዴት እንደምንሰራ ለማስታወስ ያህል ሞላር ማስ ኦፍ እዚህ ጋር እንስራ። ሞላር ማስ ኦፍ ካልሲየም ኦክሳይድ ማለት ስንት ካልሲየም አለን? አንድ ሲባዛ በ40 ግራም ፐር ሞል። ስንት ኦክሲጅን አለን? አንድ አለን። አንድ ሲባዛ 16 ግራም ፐር ሞል። ይሄ 40 ነው፣ ይሄ 16 ነው። ሁለቱ ሲደመር 56 ግራም ፐር ሞል አለ ማለት ነው። ኦኬ ግራም ፐር ሞል አለ ማለት ነው። ካርበን ዳይኦክሳይድን ብንሰራ ይሄ ነው። ሞላር ማስ ኦፍ ካርበን ዳይኦክሳይድ is equal to ስንት ካርበን አለን? አንድ ካርበን አለን። 1 times ካርበን አቶሚክ ማሱ is 12 that 12 ሁለት ኦክሲጅን አለን። የአንድ ኦክሲጅን 16 ግራም ፐር ሞል ብለናል። 32 ሁለቱ ሲደመር 44 ሆነ ማለት ነው። 44 ሆነ ማለት ነው። ስለዚህ በዚህ ቦታ ኦኬ በዚህ ቦታ we can have 56 gram per mole. ኦኬ ግራም ፐር ሞል። በዚህ ቦታ ደግሞ we can have 44 ግራም ፐር ሞል። ኦኬ ይሄን አደረግን። ካደረግን በኋላ the next step is setting up proportion
ፕሮፖርሽን እንሰራለን። ፕሮፖርሽን ከማን ጋር ነው የምንሰራው? ኦኬ ፕሮፖርሽን የት ነው የምንሰራው? ይሄንን ኦኬ this is to mean x over 1 times 50 x over 1 times 56 is 56 gram per mole. Okay, 56 gram per mole, okay, is equal to, okay, x divided by 56 gram per mole divided by, here ስንት ነው? 22 divided by 1 times 44 is 44 gram per mole. Okay, gram per mole. So አሁን እየፈለግን ያለነው amount of calcium በኤክስ ሪፕሬዘንት የተደረገው ነው። ሶ ምንድነው የምናደርገው? we simply cross, okay, cross. ይሄ ምን ማለት ነው? x times 44 gram per mole, okay, is equal to 56 gram per mole, okay, times 22 gram. Okay, then x in የፈለግነው, so we can divide or we should divide both sides by 44 gram per mole, okay, divided by 44 gram per mole. Okay, ይሄ 44 gram per mole ጠፋ። ይሄ ዩኒት ጠፋ። እዚህ ጋር gram per mole የሚለው ዩኒት ጠፋ። so that we do have only 22 gram። ስለዚህ ይሄ x እኩል ይሆናል 56 multiplied by 22 grams divided by 44 ይሄን ስንመለከት በ22 መካፈል ይችላል አንድ ጊዜ፣ ይሄ ደግሞ በ22 ሁለት ጊዜ። so 56 by 2 28 ይሄ by 2 1። ስለዚህ ይሄ x ስንት ሆነ ማለት ነው? ይሄ x ስንት ሆነ ማለት ነው? 28 gram of calcium oxide is required. 28 gram of calcium oxide. ጥያቄያችን ምንድን ነበር የሚለው? how many grams of calcium oxide is needed to react completely with 22 grams of carbon dioxide. Now our answer is 28 gram of calcium oxide is needed. ከአህቲዩብ ጋር እንግዲህ ከቆያችሁ ሁሌም ብዙ ትጠቀማላችሁ። አህቲዩብን ለጓደኞቻችሁ ለዘመዶቻችሁ ሼር በማድረግ እይታውን እንድታሳድጉ ጠይቃለሁ። ተጨማሪ ጥያቄ እንስራ። ኦኬ እንዴት ናችሁ? አሁንም ተመልሻለሁ። ጥያቄው how many grams of aluminum metal must be heated to produce 20.4 gram of aluminum oxide? ሶ ቅድም እንዳልነው አምስት ስቴፖች አሉት። የመጀመሪያው ስቴፕ ባላንስድ የሆነ ኬሚካል ኢኩዌሽን መጻፍ ነው። ሶ ሶሉሽን ነበር። ኦኬ ሶሉሽን የመጀመሪያው ባላንስድ ኬሚካል ኢኩዌሽን መጻፍ ነው። ሶ ምንድነው የሚለው? አሉሚኒየም ሜታል ሂትድ ቱ ፕሮዲውስ አሉሚኒየም ኦክሳይድ። ስለዚህ አሉሚኒየም ሜታል አለን። ይሄ ስናሞቀው ከኦክሲጅን ጋር ነው ሪአክት የሚያደርገው። ሶ ፎርም የሚያደርገው አሉሚኒየም ኦክሳይድ but stoichiometric calculations are done on balanced chemical equation. ስለዚህ ባላንስ መሆን አለመሆኑን ቼክ እናደርጋለን። እዚህ አንዱ አሉሚኒየም አለ፣ እዚህ ሁለት አለ። ባይ ዲፎልት ባላንስድ አይደለም። ኦኬ ስለዚህ በኢንስፔክሽን እንኳን ብንሄድ በዚህ በኩል ይሄንን ሁለት ብናደርግ በዚህ በኩል ሁለት አሉሚኒየም አለን፣ በዚህ በኩል ሁለት አሉሚኒየም አለን። that's all right። በዚህ በኩል ሁለት ኦክሲጅን አለን፣ በዚህ በኩል ሶስት ኦክሲጅን አለን። በአንድ በኩል ያለው ኦድ ሲሆን ባላንስ ስናደርግ በኢንስፔክሽን የሁለትና የሶስት ብዜትን እንወስድና የሁለትና የሶስት ብዜት 6 ነው አይደል? ኤልሲኤማቸው። ስለዚህ ይሄን 6 ለማድረግ ነው የምንጥረው። ይሄን 6 ለማድረግ ይሄንን በ3 ማባዛት ይኖርብናል። 3 ሲባዛ በ2 6፣ ይሄንንም 6 ለማድረግ በ2 ማባዛት ይኖርብናል። የያዝነው ኢንስፔክሽን ሜተድ ስለሆነ
እየተሳሳትን ነው የሚሄደው ባላንሲንጉ። ሶ አሁን በዚህ በኩል 3 ሲባዛ በ2 6 ኦክሲጅን አለ። በዚህ 2 ሲባዛ በ3 6 ኦክሲጅን አለ። ጉድ። በዚህ በኩል 2 ሲባዛ በ2 4 አሉሚኒየም አለ። በዚህ 2 አለ። ስንነሳ 2 አድርገን ነበር። ስለዚህ ይሄንን ሰርዝና ይሄንን 4 እናደርጋለን። ኦኬ 4 አሉሚኒየም 2 ሲባዛ በ2 4 አሉሚኒየም 6 ኦክሲጅን 2 ሲባዛ በ3 6 ኦክሲጅን። ኢትስ ባላንስድ። ኦኬ ይሄ ስቴፕ 1 ነው። ሁለተኛው የተሰጠውን አማውንት ኦፍ ማቴሪያል የተሰጠው ሰብስታንስ ፎርሙላ አናት ላይ ይጽፋል። የተጠየቀውን ሪኳየርዱን የሆነ ነምበር እንሰጣለን፣ የሆነ ቫሪያብል እንሰጣለን። ሶ ነምበር 2 ባላንስድ የሆነው ኬሚካል ኢኩዌሽን ይሄ ነው። ኦኬ ፕላስ 3 ኦክሲጅን 2 አሉሚኒየም ኦክሳይድ 2 አሉሚኒየም ኦክሳይድ። ሶ ወደ ጥያቄው ስንመለስ how many grams of aluminum ተጠይቋል ማለት ነው። ኦኬ how many grams of aluminum must be heated to produce 20.4 gram of aluminum? ይሄ ተሰጥቷል 20.4 gram። ኦኬ ይሄን አደረግ። ከዚህ በኋላ ምንድነው የምናደርገው? እዚህ ኬሚካል ኢኩዌሽን ላይ ዲስክራይብ የተደረገውን amount of the required amount of the given under the formula እንጽፋለን። እዚህ ኬሚካል ኢኩዌሽን ላይ 4 times 4 mole of aluminum አለ። 4 times atomic mass of aluminum is 27 gram per mole. Okay, and 2 times 2 mole of aluminum oxide አለ። ስለዚህ 2 times formula mass of aluminum oxide Al2O3። ስለዚህ የአሉሚኒየም ኦክሳይድን ፎርሙላ ማስ መስራት እንኖርብን ነው ማለት ነው። ይሄ አሉሚኒየም ኦክሳይድ ስንት አሉሚኒየም አለ? 2 so 2 times 27 plus ስንት ኦክሲጅን አለ? 3 3 times 16 ይሄ ሲባዛ 48 ነው። ይሄ ሲባዛ 54 ነው። ስለዚህ የአንድ ሞል ኦፍ አሉሚኒየም ኦክሳይድ ፎርሙላ ማስ የሁለቱ ድምር ነው። 4 ሲደመር 8 12 ነው። 12 12 ካሪ 1 this is 102። ስለዚህ ምንድነው የምናደርገው? 102 ነው። ስለዚህ ይሄን 102 instead of this እንጽፋለን ማለት ነው። ኦኬ 2 times 102 ከዚህ በኋላ በሶስተኛ ደረጃ we set up proportion። ይሄ ምን ማለት ነው? this is x over 4 times 27 4 times 7 is 28 carry 2 4 times 2 is 8 108 gram per mole. Okay, this is equal to ይሄ ስንት ነው? 20.4 gram divided by ይሄን ስናባዛው this is 402 gram per mole 204. So አሁን we solve at this step ላይ we should solve for x. So we are supposed to crisscross. Okay, we are supposed to multiply this by this and this by this. ይሄ ምን ማለት ነው? x times 204 gram per mole, okay, is equal to 108, okay, 108 gram per mole times 20.4 gram. አሁን ኤክስን ለማግኘት ምን ማድረግ አለብን? we should divide both sides by 204 gram per mole. Okay, በዚህም በኩል 204 gram per mole. Okay, ስለዚህ ምን ሆነ? ይሄ በዚህ ካንስል ሆነ። እቺ ግራም ፐር ሞል የምትል ዩኒት በዚህ ጠፋች።
So we do have x, okay, x, which is equivalent to 108 times 20.4 gram divided by 204. 204 divided by 20.4 is 10 times. 10 times. ስለዚህ ይሄን እንዲህ ብናጠፋው ኦኬ በ20.4 አንድ ጊዜ በ20.4 10 ጊዜ ሶ 108 ሲካፈል ለ10 x እኩል ይሆናል 10.8 gram of what? Of aluminium must be heated. Okay? ሁሌም ስሜት እንዲሰጥ ወደ ጥያቄው ትመለሳላችሁ ከሰራችሁ በኋላ ሲምፕሊ ሮጦ ይሄ ቁጥር ጽፎ መውጣት ሳይሆን መቶ ማቆም ሳይሆን ኦኬ ጀስት ሙሉ ስሜቱ እንዲኖራችሁ after you have this you go back to the question. The question says how many grams of aluminium metal must be heated to produce this? እዚህ ያመጣችሁት this is aluminium. So complete ስታደርጉት 10.8 gram of aluminium metal must be heated to produce 20.4 gram of aluminium oxide. I hope ሀቲዩብን ኢንጆይ እያደረጋችሁ እንደሆነ ገምታለሁ። ከሀቲዩብ ብዙ ነገር ትማራላችሁ። ሀቲዩብ ለ9ኛ እና 10ኛ ክፍል ተማሪዎች እንደተለመደው ቱቶሪያል እያዘጋጀ ይገኛል። በሚቀጥለው ቪዲዮ ደግሞ ስለ ሞል ሪሌሽንሺፕ የምናይ ይሆናል። እዚሁ ላይ ቀለል ያለች አንዲት ጥያቄ እንደ ኤክሰርሳይዝ ሰጥቻችሁ መልሱን አስቀምጬ አልፋለሁ። ኦኬ እንዴት ናችሁ የሀቲዩብ ቤተሰቦች? ተመልሼ መጥቻለሁ። አሁን ኤክሰርሳይዝ ነው ስቶኪዮሜትሪ ላይ ማስ ሪሌሽንሺፕ ላይ ኤክሰርሳይዝ ነው በመሰጣችሁ። how many grams of calcium carbonate should be decomposed to produce 8.8 gram of carbon dioxide in the following reaction? እዚህ ባላንስድ የሆነው ሪያክሽን አለ። ካልሲየም ካርቦኔት when heated ካልሲየም ኦክሳይድ እና ካርበን ዳይኦክሳይድ ጋስ ፎርም ያደርጋል። ስለዚህ ከዚህ በፊት ባየናቸው ሁለት ኤግዛምፕሎች መሰረት ሰርታችሁ መልሱ 20 ግራም ሲመጣላችሁ ትክክል ነው ማለት ነው። ለነበረን ቆይታ አመሰግናለሁ። አሃቲዩብ 24 ዩቲዩብ ላይ የሚገኝ ቻናል ነው። እንግዲህ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለተማሪዎች በማዳረስ ከዚህ ቻናል እንዲጠቀሙ እንደምታደርጉ ተስፋ አድርጋለሁ። ቪዲዮዎቹ ይቀጥላሉ። መልካም ጊዜ